ሰላም ጤና ይስጥልን እንደምን አላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች። በዛሬ ቪዲዮ ይዤላችሁ የመጣሁት የግሬድ 7 ዩኒት 2 ሞሽን በሚለው ዙሪያ ላይ ፓርት 3 ነው። ስለ አክሰለሬሽን እንዲሁም ዩኒፎርም ሞሽን እና ዩኒፎርምሊ አክሰለሬትድ ሞሽን በደንብ እንወያያለን። ከዚህ በፊት በነበሩት ቪዲዮዎች ላይ ስለ ዲስታንስ፣ ስፒድ፣ ቬሎሲቲ፣ ዲስፕሌስመንት አውርተናል። ሰው ዛሬ በእነዚህ ርዕሶች ላይ በደንብ የምንወያይ ይሆናል። ሰው ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም አዳዲስ መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱን መጫናችሁን እንዳትረሱ። ቀጥታ ወደ ሌሰኑ እናመራለን። የመጀመሪያው የሚሆነው ስለ አክሰለሬሽን ነው የምናወራው። Okay, so acceleration is defined as it is the time rate of change of velocity ብለን እንጠራዋለን። sometimes time ሊባል ይችላል። the rate of change of velocity ተብሎ ሊቀመጥ ይችላል። rate ማለት in physics over time እንደማለት ነው። so it refers to the rate of change of velocity ነው። so the rate of change of velocity refers to acceleration. it denoted by a small a. acceleration represent የሚደረገው በስሞል a ነው። that's equals to change of velocity over change of time. change in time ማለት ነው። ወይም ይሄ ማለት እቺ ዴልታ እቺ ሲምቦል ትራያንግል የምትመስሏ የግሪክ ሌተር ነች። ዴልታ ብለን እንጠራታለን። የምታሳየን ቼንጅን ነው። ቼንጅ ስንል ምን ማለት ነው? ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ እንደማለት ነው። divided by time taken. this gives us acceleration. so acceleration እንዲሆናል ካልኩሌት የምናደርገው it is the time rate of change of velocity ይባላል። ባለፈው ባወራነው ላይ ስፒድ እና ዲስታንስ ስፒድ እና ቬሎሲቲ እንዲ ካልኩሌት እንደሚደረግ አይተናል። ስፒድ ስንል ዲስታንስ ኦቨር ታይም ሲሆን ቬሎሲቲ ደግሞ ዲስፕሌስመንት ኦቨር ታይም እንደሆነ አውርተናል። ሶ ስፒድ ማለት ዲስታንስ ኦቨር ታይም ነው፣ ቬሎሲቲ ዲስፕሌስመንት ኦቨር ታይም። ሶ ይሄ እንዴት ዲፋይን ሊደረግላችሁ ይችላል? the rate of change of distance ሊባል ይችላል። ስፒድ the rate of change of distance ከተባለ ስፒድ ነው። ይሄ ደግሞ the rate of change of displacement ሊባል ይችላል። the rate of change of displacement ከተባለ velocity ነው። the rate of change of displacement the rate of change of distance for speed. so displacement ከተባለ velocity ነው፣ distance ከተባለ speed ነው። so the rate of change of distance ማለት distance over time ሲሆን the rate of change of displacement ማለት ደግሞ displacement over time እንደማለት እንደሆነ እንዳትረሱ። so rate ስንል over time ማለታችን ነው። so acceleration እንዲህ በቀላሉ ካልኩሌት መደረግ ይችላል። that's the time rate of change of velocity እንደማለት ነው, which means change of velocity over time ማለት ነው. so vf የምንለው that refers to final velocity. vf ብለን የምንለው final velocity ብለን የምንለው ነው። final velocity ሲሆን vi ደግሞ initial velocity ነው. this is initial velocity. so final velocity ብለን የምንለው it is the velocity of the body at the end of the motion ወይም ወደ መጨረሻ አካባቢ ኦብጀክቱ አቴን የሚያደርገው ወይም የሚኖረው ቬሎሲቲ ፋይናል ቬሎሲቲ ይገልጽልኛል። ኢኒሻል ብለን የምንለው ደግሞ it's at the beginning of the motion ያለው ቬሎሲቲ ነው። መነሻ ላይ ያለው ቬሎሲቲ ኢኒሻል ቬሎሲቲ ብለን እንጠራዋለን። so ከዚህ ፎርሙላ ላይ የአክሰለሬሽን ዩኒትን እስቲ ድራይቭ እናድርግ። so የቬሎሲቲ ዩኒት ባለፈው እንዳወራ ነው it will be meter per second ነው። then time ደግሞ ሰከንድ ነው ዩኒቱ። so ሁሌ ማትማቲክስ ላይ a over b divided by c over d ከተባላችሁ ፍራክሽኖች a ሲካፈል ማለት ነው። እነዚህ ሁለቱም ፍራክሽኖች ስናካፍል ምንድነው የምናደርገው? ከላይ a over b እንወስድና ሁለተኛውን ፍራክሽን ሪሲፕሮካል አድርገን ነው የምናወጣው። d over c አድርገን ነው የምንወስደው። c over d የነበረውን d over c አድርገን ማባዛትን ወደ ማካፈልን ወደ ማባዛት እንቀይረዋለን። so እዚህ ጋርም over 1 ብዬ ማስቀመጥ እችላለሁ። so ሁለት ፍራክሽኖች ናቸው። ስለዚህ አሁን ሰከንድን ያጠፋል ብላችሁ እንዳትሳሳቱ። ከላይ ሜትር ፐር ሰከንድ አለኝ ሲባዛ ይሄ ወደ ላይ ሲወጣ 1 over ሰከንድ ነው የሚሆነው። ይገለበጣል፣ ሪሲፕሮካል ይሆናል። so ሪሲፕሮካል ስለሚሆን ሰከንድን ስኩዌር ያደርግልኛል እንጂ አያጣፋውም። ስለዚህ it will be meter per second square. this is the SI unit of acceleration. SI unit of acceleration, don't forget that. so የአክሰለሬሽን SI unit ምን ብለን ነው የምናነበው? ሜትር ፐር እቺ ማለት ፐር ማለት ነች። meter per second square ይሆንላችኋል። that would be meter per second square. that's the unit of acceleration. meter per second square. የቬሎሲቲ meter per second ብቻ ነው የምንለው። acceleration ሲሆን meter per second square ይሆናል። that's the acceleration unit. ይሄ እንዴት ሊጻፍ ይችላል? meter second square ወደ ላይ ብትወጣ s minus 2 ቢባልም ያው ነው፣ ተመሳሳይ ነው፣ ለውጥ የለውም፣ እንዳያደናግራችሁ። ይሄ እታች ዲኖሚኔተር ላይ ፖዚቲቭ ይሆናል፣ ወደ ላይ ሲወጣ ደግሞ ማይነስ አድርጌ ባስቀምጠው it doesn't matter፣ ችግር የለውም።
ስለ አክሰለሬሽን ጥያቄዎች በብዛት ስለሚወጡ በደንብ አስተውሉ። በደንብ የትኛው ኢኒሻል ቬሎሲቲ ነው የትኛው ፋይናል ቬሎሲቲ ነው የሚለውን አይደንቲፋይ ማድረግ መቻል አለባችሁ እንዳትረሱ። ኤግዛምፕል ከማየታችን በፊት አክሰለሬሽን ኢት ካን ቢ ፖዚቲቭ ኢት ካን ቢ ኦልሶ ኔጌቲቭ ቫልዩ ሊኖረው ይችላል። ኢት ካን ቢ ፖዚቲቭ አክሰለሬሽን ሊኖረን ይችላል፣ እንዲሁም ምን ሊኖረን ይችላል? ኔጌቲቭ አክሰለሬሽን ሊኖረን ይችላል። when you say positive accelerate አደረገ ብለን የምንለው መቼ ነው? ኦብጀክቱ ስፒድ አፕ ሲያደርግ ወይም the velocity is speed up ቬሎሲቲው እየጨመረ የሚመጣ ከሆነ ማለት ነው። ቬሎሲቲ እየጨመረ መጣ ማለት ምን ማለት ነው? ፋይናል ቬሎሲቲ ከማን ሲበልጥ ነው? ከኢኒሻል ቬሎሲቲ የሚበልጥ ከሆነ the body will have a positive acceleration። ምክንያቱም እዚህ ጋር አክሰለሬሽን ማለት v ፋይናል ማይነስ v ኢኒሻል ነው። ይሄ ቫልዩ ፖዚቲቭ ሊሆን የሚችለው ፋይናል ቬሎሲቲ ከኢኒሻል ሲበልጥ ነው። ፋይናሉ ከበለጠ ትልቅ ቁጥር ላይ ትንሽ ቁጥር ስትቀንሱ፣ ለምሳሌ 10 ቢሆን ይሄ 5 ቢሆን 10 ሲቀነስ 5 ፖዚቲቭ 5 ነው። ፋይናል የሚበልጥ ከሆነ ትልቅ ላይ ትንሽ ነው የምንቀነሰው። ስለዚህ ፖዚቲቭ አክሰለሬሽን ይኖራቸዋል። ዳት ሚንስ ስፒድ አፕ አድርገ ማለት ነው። በዚህ ጊዜ ምን አድርገ እንላለን? አክሰለሬት አድርገ ወይም አክሰለሬትድ the body will accelerated ነው የምንለው። አክሰለሬት አድርገ ወይም አክሰለሬቲንግ ማለት እንችላለን። አክሰለሬሽን እና ፖዚቲቭ ቫልዩ የምናወራው ማለት ነው። ኔጌቲቭ አክሰለሬሽን የሚመጣው ደግሞ መቼ ነው? በዚህ የዚህኛው ተቃራኒ when it slows down ኦብጀክቱ ስሎው ዳውን ሲያደርግ ስፒዱ እየቀነሰ መጣ ማለት መነሻ ላይ የነበረው ቬሎሲቲ ከፋይናል ካለው ቬሎሲቲ ሲበልጥ ተቃራኒ ማለት ነው። slowing down. In this case we call it deceleration ብለን እንጠራዋለን። it is known as deceleration ተብሎ ይጠራል። when a body has negative acceleration which means initial velocity የሚበልጥ ከሆነ ፋይናሉ ትንሽ ነው የሚሆነው። ለምሳሌ ይሄ 5 ሆኖ ይሄ 10 ቢሆን 5 ሲቀነስ 10 ኔጌቲቭ 5 ነው የሚሆነው። ስለዚህ ኔጌቲቭ አክሰለሬሽን ነው የሚኖራችሁ ማለት ነው። ኢኒሻል ሊበልጥ ይችላል፣ ፋይናል ሊበልጥ ይችላል። እንዳትረሱ። ፋይናሉ ከበለጠ ስፒድ አፕ አደረገ which means ፖዚቲቭ አክሰለሬሽን ይኖረናል። ኢኒሻል በለጠ ማለት ደግሞ ስፒዱ እየቀነሰ እንደሚመጣ ነው የሚያሳይ which means ኔጌቲቭ አክሰለሬሽን ይኖረናል ማለት ነው። አስተውሉ። እንደዚህ ነው የምንለየው። አክሰለሬት አድርገ የሚባለው ፖዚቲቭ ሲሆን ነው። ዲሰለሬት አድርገ የምንለው ወደ ቦዲ ሃቭ ኔጌቲቭ አክሰለሬሽን። ይህን ይመስላል። እስቲ ኤግዛምፕል ላሳያችሁ። በዛ 3 ኤግዛምፕሎች ስለ አክሰለሬሽን የተሰጠናለ እንዴት ጊቨን ሪኳየርድ እና ሶሉሽን እንዴት እንደምንሰራ ስቴፕ ባይ ስቴፕ አሳያችኋለሁ። ተከታተሉ። እንዳልኳችሁ ሁሌ ስትሰሩ የፊዚክስ ፕሮብለሞችን ሶልቭ ስታደርጉ ጊቨን ሪኳየርድ ሶሉሽን ማውጣታችሁን እንዳዘነጉ። የመጀመሪያው ጥያቄ ምንድን ነው የሚለው? a car starts from rest። ይሄ ሚኒንግ አለው። ስታርት ፍሮም ሬስት ማለት ኢኒሻሊ ቆሞ ነበረ ማለት ነው። ኢኒሻል ቬሎሲቲው ስንት ነው ማለት ነው? it is 0 ሜትር ፐር ሰከንድ። ኢኒሻል አት ሬስት ነው ሲባል 0 ነው ኢኒሻል ቬሎሲቲው እንደማለት ነው። and reach to 10 ሜትር ፐር ሰከንድ within 2 seconds። በ2 ሰከንድ ውስጥ ቬሎሲቲ ወደ ስንት አደገ ነው የሚለው? that's the final velocity። ያኛው ደግሞ ፋይናል ቬሎሲቲው 10 ሜትር ፐር ሰከንድ within a time is given by 2 seconds። the question is find its acceleration። እዚህ ላይ የተፈለገው አክሰለሬሽን ኤ ስሞል ኤ ነው እንጂ ካፒታል ኤ አንጠቀምም ለአክሰለሬሽን ሪፕሬዘንት ለማድረግ። አክሰለሬሽን የተፈለገው በቀላሉ የአክሰለሬሽን ፎርሙላ ማስታወስ change of velocity over change in time ነው። then ይሄ ማለት ምን ማለት ነው? v final minus v initial over time taken substitute ማድረግ። ከዚህ በኋላ ፋይናል ቬሎሲቲ ስንት ነው? 10 ሜትር ፐር ሰከንድ ነው። ኢኒሻል ቬሎሲቲ ደግሞ 0 ሜትር ፐር ሰከንድ ነው። ዲቫይድ ባይ ታይማችን ስንት ነው? that is 2 seconds። ሰብስቲቱት አድርጎ ማቀናነስ 10 ሲቀነስ 0 10 ሜትር ፐር ሰከንድ ይሆንልኛል። ከታች 2 ሰከንድ አለኝ ሲካፈል 5 ይሆናል። ሰከንድን ስኩዌር ያደርግልኛል። ሜትር ፐር ሰከንድ ስኩዌር ይሆናል። ምክንያቱም ወደ ላይ ሲወጣ ቅድም እንዳሳያችሁ ሪስፕሮካል ስለሚሆን እንደዚህ ይሆንላችኋል። ይሄ አክሰለሬሽን ነው። ሁሌ አንድ ኦብጀክት ስታርት ፍሮም ሬስት ከተባለ ኢኒሻል አት ሬስት ነው ከተባለ ኢኒሻል ቬሎሲቲ 0 ብለን ነው የምንወስደው እንዳትረሱ። ኦኬ ሌትስ ሲ ዘ ሰከንድ ኤግዛምፕል። ሁለተኛው ኤግዛምፕል ላይ ጊቭን እናውጣ መጀመሪያ። ለሁለተኛው ኤግዛምፕል ምን ይላል? a body run with 20 meters per second. this is initial velocity። እየሮጠበት ያለው ኢኒሻል ቬሎሲቲ ተሰጥቷቸዋል 20 meters per second። then after 5 seconds, which means time is given by 5 seconds. we have time also here.
and he came to rest ከ5 ሰከንድ በኋላ ቆመ ነው የሚለው which means finally at rest ነው final velocity የለውም 0 ሜትር per second ነው ብለን ነው የምንወስደው then what's his acceleration so requiredአችን ምንድነው acceleration የዚህ ኦብጀክት የዚህ ቦዲ acceleration ምን ያህል ነው ይሄ so acceleration እንፈልጋለን so acceleration ስትፈልጉ we use the same formula change of velocity over change in time ሲሆን so we use final velocity minus initial velocity over time ነው እዚህ ጋር በደንብ ልብ ብላችሁ የመጀመሪያው ኤግዛምፕል ላይ start from rest ነው የሚለው ይሄ come to rest ነው which means final ነው ዜሮ ነው so identify ማድረግ እንዳትረሱ so final ላይ ነው ዜሮ ማስቀመጠው እንጂ initial ላይ አይደለም so final 0 ሜትር per second ነው ሲቀነስ initially ደግሞ 20 ሜትር per second ተሰጥቶኛል divided by time 5 second so it will be 5 second so የላይኛው 0 ላይ 20 ስትቀንሱ minus 20 ነው የሚለው ኔጌቲቭ 20 ይሆንላችኋል ሲካፈል 5 ሰከንድ which means ኔጌቲቭ 4 ሜትር per second squared ይሆናል so ይሄን ልዩነቱን ነው ይሄ ፖዚቲቭ ነው ፖዚቲቭ መጣ ማለት ስፒድ አፕ ነው የሚያደርገው ይሄው እንደምታዩት ከ0 ወደ 10 እየጨመረ ነው ስፒዱ ይሄው ስለዚህ ይሄ ምን ማለት ነው in every second the body will increase its speed by 5 meters per second ማለት ነው ይሄኛው ፖዚቲቭ ሲሆን በእያንዳንዱ ሰከንድ ላይ ስፒዱ በ5 ሜትር per second እንደሚጨምር ነው እየነገረኝ ያለው የመጀመሪያው ኤግዛምፕል ሁለተኛው ላይ ግን ኔጌቲቭ ሆነ ማለት ምን ማለት ነው in every second the speed is decreased by 5 meters per second እያንዳንዱ ደቂቃ ላይ ሰከንድ ላይ ስፒዱ በ4 ሜትር per second እየቀነሰ እንደሚሄድ ነው የሚያሳየው ከ20 ወደ 0 so in every second it will decrease by 4 meters per second እንደሚቀንስ ይነግረናል so ኔጌቲቭ ሲሆን ዲሰለሬሽን ነው ፖዚቲቭ ሲሆን አክሰለሬሽን ነው ብለን እንጠራው አክሰለሬት አድርገን ምንለው so ይሄን ይመስላል እስቲ የመጨረሻውን ሶስተኛውን ኤግዛምፕል ደግሞ ኦኬ so ሶስተኛው ጥያቄ ምንድነው የሚላችሁ a bus accelerates at 2 meters per second squared. So the given here we have acceleration is given by 2 meters per second squared. Then if its initial velocity is 5 meters per second, which means initial velocity 5 meters per second ቢሆን find his velocity after 4 seconds. Time also given 4 seconds. So ከ4 ሰከንዳት በኋላ በዚህ ያህል አክሰለሬት የሚያደርግ ከሆነ ፋይናል ቬሎሲቲው ነው የተጠየቀው ከ4 ሰከንድ በኋላ ፋይናል ቬሎሲቲ ምን ያህል ይሆናል ሶ አሁን እዚህ ጋር ድራይቭ ማድረግ ሶ አክሰለሬሽን ማለት v ፋይናል ማይነስ v ኢኒሻል ኦቨር ታይም ሶ አሁን ከዚህ ውስጥ v ፋይናል ነው የምፈልገው ስለዚህ v ፋይናል ለማውጣት ኦቨር 1 አረግና ክሮስ ነው የምናደርገው ይሄኛው በዚህኛው ይባዛል ይሄኛው በዚህኛው ይባዛል ሶ ይሄን በዚህ ሳባዛው ምን ይሆንልኛል v ፋይናል ማይነስ v ኢኒሻል v ፋይናልን ስለምፈልግ ነው ይሄን አስቀድሜ የጻፍኩት ችግር የለውም እኛውን የምታስቀድሙት ያው ነው then a ደግሞ በt ሲባዛ at ይሆንልኛል so v ፋይናል ነው የምፈልገው v ፋይናል ለመፈለግ እቺው አታስፈልገኝም በማይነስ ስለሆነ የተያያዘ ወደዛ shift ሳደርገው ምን ይሆንልኛል v ፋይናል equals to ይሄ ወደዛ ፕላስ ይሆናል so at plus v ኢኒሻል ይሆንልኛል ማለት ነው v ኢኒሻል ወደዛ ፕላስ ሆኖ ይሄዳል minus with the seed plus ይሆናል ማለት ነው then we know acceleration we know time and we know initial velocity simply we substitute here so acceleration ቦታ ላይ 2 meter per second square ታስገባላችሁ በታይም ቦታ ላይ ደግሞ 4 second አለኝ then plus initial velocity ደግሞ 5 meter per second ነው so you know from Bedmass rule multiplication ይቀርማል so second ነው ያጠፋዋል 4 ጊዜ 2 8 meter per second ሲደመር 5 meter per second so አሁን ሰከንድ ስኩዌር ስለጠፋች ሁለቱም ሜትር ፐር ሰከንድ ስለሆኑ ይደመራሉ 8 ሲደመር 5 13 ሜትር ፐር ሰከንድ ይሆናል ስለዚህ ከ4 ሰከንድ በኋላ ቬሎሲቲው ፋይናል ቬሎሲቲው 13 ሜትር ፐር ሰከንድ ይሆንላችኋል ማለት ነው so acceleration ይሄን ይመስላል ሞር ጥያቄዎችን ከቴሌግራም ቻናል ላይ መስራት ትችላላችሁ ፕራክቲስ አድርጉ በደንብ አንደርስታንድ ማድረግ ይቻላል በጥያቄዎች በደንብ ሲሰሯቸው ሞር ግልጽ ይሆንላችኋል ኦኬ አሁን በመቀጠል ደግሞ የምናወራው ስለ ዩኒፎርም ሞሽን እና ዩኒፎርምሊ አክሰለሬትድ ሞሽን ምን እንደሆነ እናወራለን ኦኬ so when you say uniform motion ብለን የምንለው it's a type of motion when a body covers equal distance in equal time interval ማለት ነው in equal time taken or interval ማለት ይችላል interval so በእኩል ሰዓት ውስጥ አንድ ኦብጀክት እኩል ርቀት ከቨር የሚያደርግ ከሆነ ያ ሞሽን ምን አይነት ሞሽን ነው ዩኒፎርም ሞሽን ብለን እንጠራለን ለምሳሌ ሶስት ከተሞች አሉ ሲቲ ኤ ሲቲ ቢ
እና ሲቲሲ ሶስት ከተሞች አሉኝ ብለን እንውሰድ። ሶ ከኤ እስከ ቢ ያለው ርቀት እንበል 20 ሜትር ነው። እንዲሁም ከቢ ወደ ሲ ያለው ርቀት 20 ሜትር ነው ብላችሁ አስቡ። ሶ አንድ መኪና ከኤ ወደ ቢ ሲጓዝ የፈጀበት ሰዓት እንበል 30 ሰከንድ ወይም let's make it 10 ሰከንድ ፈጀበት ብለን እንውሰድ። እንዲሁም ከቢ ወደ ሲም ሲሄድ 10 ሰከንድ ፈጀበት ብለን እንውሰድ። ስለዚህ አሁን ይሄ ሞሽን ምን ይባላል? ዩኒፎርም ሞሽን ብለን እንጠራዋለን። ምክንያቱም ልክ ከኤ ወደ ቢ 20 ሜትር ነው፣ ከቢ ወደ ሲም 20 ሜትር ነው። ሶ ኢኳል ዲስታንሶች ናቸው። ይሄም 20 ነው፣ ይሄም 20 ነው። ሶ ይሄ ቦዲ እኩል የሆኑ ርቀቶችን በእኩል ሰዓት ውስጥ ከቨር እያደረገ ነው። ይሄው 20 ሜትሩን በ10 ሰከንድ 20 ሜትሩን በ10 ሰከንድ ሶ እኩል ርቀትን በእኩል ሰዓት ከቨር የሚያደርግ ከሆነ ይሄ ኦብጀክት ምን አይነት ሞሽን ያለው ዩኒፎርም ሞሽን ብለን እንጠራዋለን። when a body covers equal distances in equal time interval ሶ በዚህ ጊዜ የሚኖረን ቬሎሲቲ ኮንስታንት ቬሎሲቲ ነው የሚኖረን። ሶ ይሄ ዲስፕሌስመንታችን ከሆነ ይሄ ታይማችን ነው። ስለዚህ ቬሎሲቲውን ቼክ ብታረጉት ቬሎሲቲ will be 20 divided by displacement over time ስለሆነ ስለዚህ 20 ሲካፈል ለ10 2 ሜትር ፐር ሰከንድ ነው የሚሆነው። እዚህ ጋርም ቼክ ብታረጉት ቬሎሲቲው the same true displacement over time ነው። ሶ ዲስፕሌስመንቱ 20 ሲካፈል ለ10 2 ሜትር ፐር ሰከንድ ነው። ሶ ቬሎሲቲው ተመሳሳይ ነው። So an object is a type of motion. Uniform motion is a type of motion when a body travels with a constant velocity. So velocity means constant ከሆነ motion ምን ይባላል? Uniform motion ብለን እንጠራዋለን። Uniform motion ምንለው when a body travels with the same velocity. So the velocity ማይቀያየር ከሆነ ስፒድ ሳትጨምሩ ሳትቀንሱ በተመሳሳይ ፍጥነት በአንድ አቅጣጫ የምትጓዙ ከሆነ ያ ሞሽን ዩኒፎርም ሞሽን ብለን እንጠራዋለን። So you can say velocity ቦታ ላይ እንደዚህ ልንል እንችላለን። when a body travels with a constant speed in a straight line ሊባል ይችላል። in one dimension ነው ለማሳየት ማለት ነው። አቅጣጫ መቀያየር የለበትም። አሁን ቬሎሲቲ ኮንስታንት ነው ስንል መርሳት የሌለባችሁ ነገር አለ። ቬሎሲቲ ቬክተር ኳንቲቲ ነው። ቬክተር ነው ከተባለ ምን አለው? ማግኒቲዩድ እና ዳይሬክሽን አለ። So velocity constant ነው የሚባለው ማግኒቲዩዱ ኮንስታንት ሲሆን which means አሁን በሁለት ሜትር ፐር ሰከንድ የሚጓዝ ከሆነ በሁለት የሚጓዘው አይጨምርም፣ ስፒዱ አይቀንስም ማለት ነው። እንዲሁም ዳይሬክሽኑ ምን መሆን አለበት? ፊክስድ መሆን አለበት to say it's constant ፊክስድ ዳይሬክሽን መኖር አለበት። ወደ ኢስት የሚጓዝ ከሆነ ወደ ኢስት ብቻ ነው መሄድ ያለበት unless otherwise velocity constant አይባልም ማለት ነው። ስለዚህ እንዴት ማለት እንችላለን? when a body travels with a constant speed in one dimension or in one direction or in straight line ልትሉ ትችላላችሁ። ስለዚህ ኮንስታንት ስፒድ ካለን እንዲሁም በአንድ ዳይሬክሽን ወይም along a straight line የሚጓዝ ከሆነ ሞሽኑ ዩኒፎርም ሞሽን ይባላል። ወይም በቀላሉ when a body travels with a constant velocity that refers to a uniform motion. So velocity አይቀያየርም፣ አቅጣጫው አንድ አይነት ነው እንደማለት ነው። በተመሳሳይ አቅጣጫ የሚጓዘው አቅጣጫው ማግኒቲዩዱ ተመሳሳይ ሆኖ ነው አቅጣጫው ቢቀያየር uniform motion አይባልም። To say velocity is constant, the direction should be kept constant in same direction or in fixed direction መሆን አለበት ማለት ነው። For example, let me give you in table VTV ላሳያችሁ። የመጀመሪያው ሰከንድ ላይ፣ ሁለተኛው ሰከንድ ላይ፣ ሶስተኛው ሰከንድ ላይ፣ አራተኛው ሰከንድ ላይ ብዬ ላሳያችሁ። ሶ በእነዚህ ሰከንድ በሰከንድ ነው የተሰጠን ብለን እናስብ። የመጀመሪያው ሰከንድ ላይ ሲጓዝበት የነበረው ስፒድ 4 ሜትር ፐር ሰከንድ ነው እንበል። ሁለተኛውም ላይ 4፣ ሶስተኛውም ላይ 4፣ አራተኛውም ላይ 4 ከሆነ ስፒዱን እንደምታዩት ተመሳሳይ ነው። ታይም አይቆምም፣ ፍሪዝ አያደርግም፣ ታይም ይቀጥላል። ግን አሁን እኛ ፎከስ የምናደርገው ቬሎሲቲው ላይ ነው። ቬሎሲቲው እንደምታዩት ተመሳሳይ ማግኒቲዩድ ነው ያለው፣ ተመሳሳይ ነው። ዳይሬክሽኑ ደስ ነው ብለን እናስብ። ስለዚህ ተመሳሳይ ስፒድ at any time በማንኛውም ስፒድ ነው በተመሳሳይ ስፒድ እየተጓዘ ነው። ስለዚህ ስፒዱ ተመሳሳይ ወይም ቬሎሲቲ ተመሳሳይ ሆነ ማለት the motion is known as uniform motion ብለን እንጠራዋለን። I think uniform motion ግልጽ ነው ብዬ አስባለሁ። when a body covers equal distance with an equal time interval ማለት ትችላላችሁ። ወይም when a body travels with the same velocity ማለት ትችላላችሁ። That's the meaning of uniform motion. So uniformly accelerated motion ሁለተኛው ደግሞ ነው። So when you uniformly accelerated motion, it's a types of motion when the velocity changes equally in equal time interval. Velocity በዚህ ጊዜ ምን ያደርጋል? It will be changed. Velocity will be changed equally in equal time interval. Velocity constant አይደለም በዚህ ጊዜ ይቀያየራል። ነገር ግን ሲቀያየር በተመሳሳይ መጠን ነው የሚቀያየረው። አይደር የሚጨምርበት ቫልዩ ወይ የሚቀንስበት ቫልዩ ደሴም መሆን አለበት። ላይክ ደስ እንደዚህ እንደማለት ነው። ለምሳሌ በቴብል ላሳያችሁ። ይሄ ቬሎሲቲ በሜትር ፐር ሰከንድ ነው እንበል፣ ታይሙ ደግሞ በሰከንድ ነው እንበል። ሶ የመጀመሪያው ሰከንድ ላይ፣ ሁለተኛው ሰከንድ ላይ፣ ሶስተኛው 4፣
5 ብላችሁ ሰሩ። ታይሙ 1 2 3 4 5 እያለ በሰከንድ ነው እየጨመረ ነው። ሶ ቬሎሲቲ መጀመሪያ ላይ 0 ነበር ብላችሁ አስቡ። ደን 5 ሆነ፣ ደን 10 ሆነ፣ ደን 15 20 ሆነላችሁ። ሶ ይሄኛው ዩኒፎርም ሞሽን ልንለው አንችልም፣ ምክንያቱም ቬሎሲቲው እንደምታዩት እየተቀያየረ ነው። ቬሎሲቲ ኮንስታንት ካልሆነ ዩኒፎርም ሞሽን አይባልም። ግን ይሄ ዩኒፎርምሊ አክሰለሬትድ ሞሽን ነው፣ ምክንያቱም ቬሎሲቲው ቫሪ ያደርጋል። there is a change in velocity but it will be change equally ነው እየተቀያየረ ያለው በእኩል መጠን ነው። ለምሳሌ በዚህ በአንድ ሰከንድ ውስጥ ስፒዱ በስንት ጨመረ? ቬሎሲቲ በ5 ጨመረ። then ከ2 እስከ 3 ባለው በአንድ ሰከንድ ውስጥ በስንት ጨመረ? ስፒዱ በ5 ጨመረ። then ከ3 ወደ 4 ምስታዩት ስፒዱ ቬሎሲቲ በ5 ነው የጨመረው። here also it increased by 5። ስለዚህ አሁን change of velocity ስንት ነው ማለት ነው? 5 ነው። change of velocityያችን 5 ነው እንደምታዩት። ሶ በተመሳሳይ በ5 እየጨመረ ነው የሚለው። ሶ በእኩል መጠን እየጨመረ መጣ ማለት ይሄ ሞሽን ክሊርሊ ዩኒፎርምሊ አክሰለሬትድ ሞሽን ይባላል እንዳትረሱ። ሶ ቬሎሲቲው እንደዚህ በእኩል መጠን መቀያየር አለበት ቱ ሴይ ሞሽን ኢዝ ዩኒፎርምሊ አክሰለሬትድ ሞሽን ኢን ኢኳል ታይም ኢንተርቫል which means እዚህ ጋር በየአንዳንድ ሰከንድ ላይ በየአንዳንድ ሰከንድ ላይ 5 ስፒዱ እየጨመረ እየሄደ ነው። ስለዚህ in every second it increases with the same magnitude, therefore it is known as uniformly accelerated motion ብለን እንጠራዋለን። ዲሰለሬት ሊያደርግ ይችላል። ዩኒፎርምሊ አክሰለሬትድ ሞሽን እንለዋለን፣ ግን ኔጌቲቭ አክሰለሬሽን የሚኖረው በዛ ጊዜ። ለምሳሌ ቪቲ ላይ ለምሳሌ አንደኛው ሰከንድ ሁለት አድርገው ስፒድ ታይሙን ደግሞ ኢንተርቫሉ ልቀይር 10 ሰከንድ። አሁን በሁለት ታይም ኢንተርቫል ነው። ሰከንድ በሁለት እያደገ ሲመጣ እንበል ስፒዱ መጀመሪያ ላይ 80 ነበር፣ ከዛ 70 ሆነ፣ ከዛ 60 ከዛ 50 ከዛ 40 ሆነ ብላችሁ ይዩት። አሁን እዚህ ጋር ስታዩት ቬሎሲቲ ምን እያለ ነው? በየ2 ሰከንዱ ቬሎሲቲ እየቀነሰ መጣ። ይሄው በ2 ሰከንድ ውስጥ ቬሎሲቲ በስንት ወረደ? በ10 ቀነሰ። ቼንጁ በ10 ቀነሰ። ሶ እዚህ ጋር ስታዩት በ2 ሰከንድ ውስጥ በስንት ቀነሰ? በ10 ቀነሰ። እዚህ ጋር በ2 ሰከንድ ውስጥ በስንት ቀነሰ? በ10 ቀነሰ። እዚህ ጋር በ2 ሰከንድ ውስጥ በ10 ቀነሰ። ሶ ቬሎሲቲ በእኩል መጠን እየተቀየረ ነው። እዚህ ጋር ቀነሰ፣ እዛ ጋር ጨመረ። ሶ በእኩል መጠን የሚጨምር ወይም የሚቀንስ ከሆነ the motion is known as uniformly accelerated motion ብለን እንጠራዋለን። So in this case in every 1 second it increased by 5. In this case in every 2 seconds the velocity decreased by -10 meter per second. So ይሄን ይመስላል uniformly accelerated motion. So uniformly accelerated motion is a motion of a body with a constant change of velocity delta v ማለት change of velocity ማለት ኮንስታንት የሆነ change ሊኖረው ይገባል ማለት ነው፣ ወይም ኮንስታንት የሆነ acceleration ነው። ሶ በዚህ ጊዜ velocity itself ነው velocity የሚጓዝበት ስፒዱ ነው by itself ኮንስታንት መሆን አለበት ብለን ያለው። እዚህ ጋር ግን change እና velocity ይለያያል። change ማለት የሚጨምርበት ቫልዩ ነው ለማሳየት የሞከርነው። እዚህ ጋር የሚጨምርበት ወይም የሚቀንስበት ቫልዩ ነው ኮንስታንት መሆን ያለበት። በእኩል መጠን መጨመር ወይም በእኩል መጠን መቀነስ አለበት ነው ያለው ዩኒፎርምሊ አክሰለሬትድ ሞሽን ላይ። ዩኒፎርም ሞሽን ላይ ግን with a constant velocity መጓዝ ያለበት which means velocity መጨመርም መቀነስም የለበትም፣ በተመሳሳይ ነው መጓዝ ያለበት ማለት ነው። እዚህ ጋር acceleration constant ነው። changing velocity constant ከሆነ acceleration obviously constant ነው። let's check this one check እናድርገው ሁለቱ ቴብል ላይ ለምሳሌ so አንዱን ፋይናል አንዱን ኢኒሻል አድርገን እንውሰድ። ለምሳሌ so at any time ያለውን መውሰድ ትችላላችሁ። ለምሳሌ ይሄን እንደ ፋይናል እንውሰድ፣ ይሄን እንደ ኢኒሻል እንውሰድ። so ይሄ acceleration ሲፈለግ እንዳልነው ቅድም v final minus v initial over t final minus t initial ብላችሁ መስራት ትችላላችሁ። so ፋይናል ቬሎሲቲ በዚህ ጊዜ እስከ በ2 ሰከንድ ውስጥ ያለውን እንስራ ካለን ይሄን እንደ ፋይናል ቬሎሲቲ 5 እንወስዳለን። 5 ሲቀነስ ኢኒሻል ቬሎሲቲ 0 ነው። ቲ ፋይናል እዚህ ጋር ያለው ፋይናል ቬሎሲቲ የሚለው እዚህ ጋር ያለው ነው። so 2 ሲቀነስ ኢኒሻል ታይም የሚለው ደግሞ እዚህ ጋር ያለችው 1 ነው። so 5 ሲቀነስ 0 5 ይሆንላችኋል። 2 ሲቀነስ 1 ነው። that would be 5 meters per second squared. This is the acceleration within the first 2 seconds. Then እስቲ በመቀጠል ደግሞ እስቲ በ3 እና በ4 መካከል ያለውን አክሰለሬሽን ፈልጉ። በእነዚህ በሁለት መካከል የፈለጋችሁት መውሰድ ትችላላችሁ። ይሄን እንደ ፋይናል ይሄን እንደ ኢኒሻል ነው የምንወስደው። ትልቁ ታይም ላይ ያለው ይሄ ነው፣ ፋይናል ታይም ይሄ ስለሆነ ስለዚህ እዚህ ጋር ያለው ፋይናል ቬሎሲቲ ይሆናል 15 ሲቀነስ 10 ነው የምታደርጉት። 15 ላይ 10 ትቀንሳላችሁ። ደን ታይሙ ላይ ደግሞ 4 ላይ 3 ትቀንሳላችሁ። ስለዚህ 15 ሲቀነስ 10 5 ሲካፈል ለ1 5 ሜትር ፐር ሰከንድ ስኩዌር ነው የሚሆነው። still we get the same value። ይሄን እንደ ፋይናል ወሰዱት ከፈለጋችሁ፣ ይሄን ደግሞ እንደ ኢኒሻል ወሰዱት። ሶ ይሄ ፋይናል ሆነ ማለት 20 ሲቀነስ 0 ነው የምናደርገው። 20 ሲቀነስ 0 ታደርጋላችሁ። ደን 5 ሲቀነስ 1 ነው የምናደርገው። ታይሙንም ማቀናነስ እንዳትረሱ። 20 ሲቀነስ 0 20፣ 5 ሲቀነስ 1 4፣ ይሄ ሲካፈል 5 ሜትር ፐር ሰከንድ ስኩዌር። እንደምታዩት at any time የማግኘው acceleration the same 5555 ነው። so which means constant your acceleration አለ። እዚህ ጋር ቼክ ብታደርጉት ማየት ትችላላችሁ።
ለምሳሌ ይሄን እንደ ፋይናል ወሰዱት፣ ይሄን እንደ ኢኒሻል ወሰዱ። 7 ሲቀነስ 80 ማይነስ 10 ይሆንላቸዋል። ደን 4 ሲቀነስ 2 ደግሞ 2 ይሆንልናል። ይሄ ደግሞ ማይነስ 5 ሜትር ፐር ሰከንድ ስኩዌር ይሆንልናል። ይሄን እንደ ፋይናል፣ ይሄን ደግሞ እንደ ኢኒሻል ወሰዱት ከፈለጋችሁ። 40 ሲቀነስ 80 ማይነስ 40፣ 10 ሲቀነስ 2 8፣ ይሄ የምታካፍሉት ማይነስ 5 ሜትር ፐር ሰከንድ ስኩዌር ነው። አት ኤኒ ታይም ያለኝ አክሰለሬሽን በዚህ ጊዜ ደግሞ ማይነስ 5 ይሆናል which means ኮንስታንት አክሰለሬሽን ይኖረናል። ይሄን ሰምራይዝ አደርግላችሁ ዩኒፎርም ሞሽን ምንለው it's a motion with a constant velocity ነው። ቬሎሲቲው አይቀየርም። እዚህ ጋር ግን it's a motion with a constant change of velocity ነው፣ ወይም ኮንስታንት የሆነ አክሰለሬሽን ነው መኖር ያለበት። እንዳትረሱ እንዳይጋጭባችሁ። ይሄን ይመስላል። በዩኒፎርም ሞሽን ጊዜ አክሰለሬሽኑ ስንት ነው የሚሆነው? the acceleration in this case in uniform motion it will be 0 አክሰለሬሽን አይኖረኝም። ምክንያቱም ምን ብያለው? ቬሎሲቲ ኮንስታንት ነው። that means ኢኒሻል ቬሎሲቲ ከማን ጋር እኩል? ከፋይናል ጋር እኩል ነው። እንደምታውቁት አክሰለሬሽን ማለት ደግሞ v ፋይናል ማይነስ v ኢኒሻል ኦቨር ታይም ነው። እነዚህ ሁለቱ እኩል ከሆኑ እኩል የሆኑ ነገሮች ሲቀናነሱ ኦብቪየስሊ ይጣፋሉ፣ 0 ነው የሚሆንላችሁ። በዩኒፎርም ሞሽን ጊዜ አክሰለሬሽን አይኖረንም፣ 0 ይሆናል። ዩኒፎርም ላይ አክሰለሬትድ ሞሽን ላይ ግን ነን 0 የሆነ ኮንስታንት አክሰለሬሽን ይኖረናል። ነን 0 ያልሆነ ኮንስታንት አክሰለሬሽን ይኖረዋል ይሄኛው። እዚህ ጋር ግን ቬሎሲቲ ኮንስታንት ነው፣ አክሰለሬሽን will be 0. don't forget that. This is the difference between uniform motion and uniformly accelerated motion. Okay, uniform motion እና uniformly accelerated motion አወራን። ለዩኒፎርምሊ accelerated motion ኤግዛምፕል እናወራና የዛሬውን ሌሰን እናጠቃልላለን። there is a natural example for uniformly accelerated motion which is known as free fall or free falling ይባላል። when you say free fall, it's a motion due to what? Gravitational force. Motion due to gravitational force. Gravitational force. በግራቪቴሽናል ወይም በመሬት በስበት ኃይል አማካኝነት የሚደረግ እንቅስቃሴ that is known as free falling ብለን እንጠራለን። ለምሳሌ ይሄን ማርከር ከዚህ ከፍታ ላይ ፍሪሊ ብለቀው ወደ ታች ይወርዳል። ይሄ የሚወርደው በምን ምክንያት ነው? በግራቪቴሽናል ፎርስ ምክንያት ነው። በግራቪቴሽናል ፎርስ ብቻ የሚካሄድ እንቅስቃሴ ምን ተብሎ ይጠራል? ፍሪ ፎሊንግ ብለን እንጠራዋለን። ማንኛውም ኦብጀክቶች እርዝ ላይ ከላይ ወደ ታች ሲለቀቁ ስፒዳቸው ምን እያለ ይመጣል? እየጨመረ ይመጣል። ምክንያቱም ለምንድን ነው? ለመሬት እየቀረቡ ሲመጡ ሞር የስበት ኃይሉ እየጨመረ ይመጣል። ቶሎ ናና ይለዋል መሬቱ። እቃው በጣም እየተንደረደረ ፍጥነት እየጨመረ ነው የሚለው። it will speed up. ወደ ታች ሲወርድ ኦብጀክቱ ስፒዱ እየጨመረ ቬሎሲቲ በጣም እየጨመረ ይሄዳል። ነገር ግን በተመሳሳይ መጠን ነው እየጨመረ የሚሄደው። የሚጨምርበት ባሉ ተመሳሳይ ነው። አክሰለሬሽኑ በዚህ ጊዜ ምን ተብሎ ይጠራል? አክሰለሬሽን ዲው ቱ ግራቪቲ እንለዋለን። ጂ ብለን ነው ሪፕሬዘንት የምናደርገው። አክሰለሬሽናችን በማን ይተካል? በጂ ይተካል። ጂ ማለት that is known as gravitational acceleration እንለዋለን። gravitational acceleration ሆኖ ዲው ቱ ግራቪቲ ነው። በመሬት በስበት ኃይል አማካኝነት የሚፈጠር አክሰለሬሽን ስለሆነ gravitational acceleration ብለን እንጠራዋለን። መሬት ላይ የዚህ gravitational acceleration መጠኑ ስንት ነው? 9.8 ሜትር ፐር ሰከንድ ስኩዌር ነው። which means ከላይ ወደ ታች ሲወርድ ማንኛውም እቃ በእያንዳንዱ ሰከንድ ላይ በ9.8 ሜትር ፐር ሰከንድ ስፒዱ እየጨመረ ይሄዳል። in every second ስፒዱ በ9.8 ስፒዱ እያደገ ይመጣል እንደማለት ነው። ወደ ታች ሲወርድ ማንኛውም ኦብጀክት ፍሪ ፎሊንግ ላይ በ9.8 ሜትር ፐር ሰከንድ ስኩዌር አክሰለሬት እያደረጉ ነው የሚወርዱት። ይሄ አክሰለሬሽን አት ኤኒ ታይም ላይ ያለው አክሰለሬሽን ይሄ ነው። አክሰለሬሽኑ ኮንስታንት ነው። በዚህ ነው ያለው አክሰለሬት የሚያደርገው ኮንስታንት ሆነ ማለት ይሄ ክሊርሊ ምን አይነት ሞሽን ነው? ዩኒፎርምሊ አክሰለሬትድ ሞሽን ነው ብለን እንጠራው። ዶንት ፎርጌት ዳት። ዩኒፎርምሊ አክሰለሬትድ ሞሽን ይሆንልናል ማለት ነው። አስተውሉ። ከላይ ወደ ታች ሲወርድ ማንኛውም ኦብጀክት አክሰለሬት የሚያደርገው በዚህ ኮንስታንት በሆነ በዚህ ቫልዩ ነው። ይሄ አክሰለሬሽን ግራቪቴሽናል አክሰለሬሽን ይባላል። አክሰለሬሽን ዲው ቱ ግራቪቲ ስለሆነ ነው። በመሬት የስበት ኃይል አማካኝነት የሚፈጠር አክሰለሬሽን ነው። ይህን ይመስላል። ወደ ላይ በተቃራኒ ብትወረውሩት ደግሞ አንድን ኦብጀክት ስፒዱ ምን እያለ ይመጣል? እየቀነሰ ይመጣል። ወደ ላይ ሲወረወር ስፒድ ምን ይላል? ይቀንሳል። እየቀነሰ ዲሰለሬት እያደረገ ነው። ወደ ላይ ሲሆን ዲሰለሬሽን እንለዋለን። we will have negative
ኔጌቲቭ 9.8 ሜትር ፐር ሰከንድ ስኩዌር ወደ ላይ ሲሆን፣ ምክንያቱም ወደ ላይ ይሄ ወደ ላይ ቬሎሲቲ እየቀነሰ ይመጣል ያልኩት። ወደ ላይ ሲጓዝ ቬሎሲቲ ይቀንሳል። አክሰለሬት የሚያደርገው በኔጌቲቭ 9.8 ሜትር ፐር ሰከንድ ስኩዌር which means ወደ ላይ በሚወጣበት ጊዜ in every second ቬሎሲቲ በ9.8 ሜትር ፐር ሰከንድ እየቀነሰ ይመጣል። ከላይ ወደ ታች እየጨመረ ሲመጣ ከታች ወደ ላይ ደግሞ እየቀነሰ እንደሚመጣ በዚህ ማየት እንችላለን። ይህን ይመስላል። Okay, so free falling, it's a typical example of uniformly accelerated motion ነው ማለት ነው። እንዳትረሱ። ሶ ለአንድ ጥያቄ ልጠይቃችሁ፣ ኮሜንት ሴሽን ላይ መልሱን ትጽፉልኛላችሁ። በደንብ አዳምጡኝ። አንድ ድንጋይ ወይም ስቶን in free falling if a stone and cotton ጥጥ ብለን እንውሰድ፣ ጥጥ ወይም ፔፐር ማለት ትችላላችሁ። released from the same height if a stone and cotton released from the same height, which one reach ground first. ጥጥና ድንጋዩ ሁለቱም ከተመሳሳይ ከፍታ ላይ ቢለቀቁ፣ ጥጡና ድንጋዩ ወይም ወረቀትና ድንጋዩ ፍሪ ፎሊንግ ላይ ከተመሳሳይ ከፍታ እንዲህ ብትለቋቸው ቀድሞ መሬት የሚነካው የትኛው ነው? ሰው ይህን ኮሜንት ሴክሽን ላይ መልሳችሁን ጻፉልኝ፣ እጠብቃለሁ፣ ቼክ አድርገዋለሁ። ሰው try to answer this question አስተውሉ። ፍሪ ፎሊንግ ላይ ነው። እሺ ሰው ይህን ይመስላል በዛሬ ሌሰን ላይ ያየነው አክሰለሬሽን እንዲሁም ዩኒፎርም ሞሽን፣ ዩኒፎርምሊ አክሰለሬትድ ሞሽን በደንብ አውርተናል። ጥያቄ ካላችሁ ኮሜንት ላይ መጻፍ ትችላላችሁ። እንዲሁም ጥያቄዎችን ከቴሌግራም ቻናል ላይ መስራት ትችላላችሁ። በድጋሚ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም ለጓደኞቻችሁ ሼር ማድረጋችሁን እንዳዘነጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።